ለዛሬ የምናየው ናና የሚባለውን ቅጠሉ ለተለያየ አገልግሎት የሚውልና ሽታው ማራኪ የሆነ አትክልት አይነት ነው። ናና በተለያየ መንገድ ለምግብነት መጠቀም እንችላለን። ለምሳሌ ቅጠሉን በመፍጨት ለጁስነት መዋል ይቻላል። እንዲሁም በትኩስ መጠጦች ውስጥ በመጨመር ልዩ ቃና እንዲኖረው ያደርጋል። ናና ከሚሰጣቸው ጠቀሜታዎች መካከል ለቆዳ ውበት፣ የአመጋገብ ስርዓትን ልምትን ለማቀላጠፍ፣ የማስታወስ ችሎታን ለማሳደግ፣ የተለያዩ አለርጂዎችን ለመከላከል፣ ካንሰርን ለመከላከል እንዲሁም የአተነፋፈስ ስርዓትን ለማቀላጠፍ ከፍተኛ የሆነ ጠቀሜታ አለው። ናናን በአጭር ጊዜ ውስጥ በማሳደግ ቅጠሉን ለሚያስፈልጉ ነገሮች መጠቀም ይቻላል።